ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ሶሻል ስተዲ ዩኒት 3 ዘ ኢኮሲስተም ኤንድ ኢትስ ቻሌንጅ የሚል ነው ማለት ነው። በዛሬው ቪዲዮ እንግዲህ የምናየው ስለዚህ ቶፒክ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ደግሞ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ቀጥታ ወደ ዕለቱ ትምህርት አልፋለሁ። አብራችሁን ቆዩ። መልካም ቆይታ። የመጀመሪያው ቶፒካችን እንግዲህ ናቹራል ቬጂቴሽን ኤንድ ዋይልድ አኒማልስ ይለናል። ናቹራል ቬጂቴሽን ኤንድ ዋይልድ አኒማልስ ኦኬ ሶ a distribution of natural vegetation and wild animals። ከዚህ በፊት እንግዲህ ዲስትሪቢዩሽን ኤንድ ሳትልመንት የሚል በሌላ ቶፒክ ስናይ ነበረ፣ በሰው ልጆች ላይ ማለት ነው። የሰው ልጆች እንዴት ዲስትሪቢዩት ሆነው እንደሚገኙ ሳትል አድርገው ይኖራሉ የሚለውን ነገር ስናይ ነበር። አሁን ደግሞ ቬጂቴሽን እና አኒማልስን እንዴት ዲስትሪቢዩት እንደሆኑ እናያለን ማለት ነው። ኦኬ ሶ ናቹራል ቬጂቴሽን ማለት ነው when you were in grade 6 you have learned about forests and grasslands in general. Now you will learn about the type and distribution of natural vegetation of Africa in more detailed manner. Okay? ከዚህ በፊት እንግዲህ ስድስተኛ ክፍል ምንድነው ስለ ፎሬስት እና ግራስላንድ ስትማሩ ነበረ። አሁን ደግሞ ቬጂቴሽኖች እና አኒማልሶች በአፍሪካ ላይ እንዴት ዲስትሪቢዩት እንደሆኑ ዲቴል ማነር የምናይበት ክላስ ይሆናል ማለት ነው። እሺ so natural vegetation refers to all plants that have grown in a given area without any human effort. okay any human effort ማለት እኛ ሰዎች ያልተከልናቸው በራሳቸው ጊዜ በቅለው የሚገኙ ፕላንቶችን ናቹራሊ የተገኙትን ነው ማለት ነው የምናጠናው። So it is a plant cover of the region that results from normal condition of the climate, soil, drainage and other elements of an environment. Environment ላይ ያሉ እንግዲህ ብዙ ኮንዲሽኖች አሉ። ሶይል ይኖራል፣ ክላይሜት ይኖራል፣ ድሬኔጅ ይኖራል። በእነዚህ ኤሌመንቶች ላይ የተገኙ ምኖች ናቸው ፕላንቶች። እነዚህን ኤሌመንቶች ተጠቅመው ለምሳሌ ክላይሜቱን ኮንሲደር አድርገው፣ ሶይልን ኮንሲደር አድርገው፣ ድሬኔጅን ኮንሲደር አድርገው የበቀሉ ናቹራሊ የበቀሉ ቬጂቴሽኖችን ነው እንግዲህ ናቹራል ቬጂቴሽን የምንላቸው ማለት ነው። ኦኬ ሶ የግራፍ የሚያሳየው ምንድነው ወይም የማፕ the major vegetation types of Africa ይለናል። እንግዲህ ዴዘርት ቬጂቴሽን የምንላቸው እነዚህ ነው። ኦልሞስት ይህ አካባቢ እንግዲህ ሰሃራ የምንለው ዴዘርት ነው። እዚህ አካባቢ ያሉ ቬጂቴሽኖችን ያመላክታል ማለት ነው። ይሄኛው ከለር ደግሞ በሞር ቢጫ የሆነው ማለት ነው ሳቫናህ እንለዋለን። በብላክ ደግሞ ትሮፒካል ሬን ፎሬስት ያለበት ማለት ነው። ትሮፒካል ሬን ፎሬስት ይሄ ብላክ ነው። እንዲሁም ኤም ያለበት ደግሞ ሞንታኒ የሚባል ሞንታኒ የሚባል ማለት ነው። እዚህ ጋር አለ፣ እዚህ ጋር አለ። ኦኬ ሌላኛው ደግሞ ከታችና ከላይ አካባቢ እዚህ ላይ ሜዲትራኒያን ቬጂቴሽን የሚባሉ ነገሮች አሉ ማለት ነው። ኦኬ ስለዚህ አፍሪካ ላይ ያለው ናቹራል ቬጂቴሽን ታይፕ ኤንድ ዲስትሪቢዩሽን ይህንን ይመስላል ማለት ነው። As you can see on a map given above, Africa has 5 different types of natural vegetation, namely the equatorial rainforest, savanna, desert, semi-desert, Mediterranean and tropical highland vegetation ብለን በአምስት ልንከፍላቸው እንችላለን ማለት ነው። እንደምታዩቸው እዚህ ጋር ተቀምጧል። ዴዘርት፣ ሳቫና፣ ትሮፒካል ሬንፎሬስት፣ ሞንቴኒ ኤንድ ሜዲትራኒያን ቬጂቴሽን ብለን እንከፍላቸዋለን ማለት ነው። ኦኬ ሶ የመጀመሪያው ኢኳቶሪያል ሬንፎሬስት የሚል ይሆናል። This vegetation is also known as the tropical rainforest ይባላል። ኢኳቶሪያል ሬንፎሬስት ማለት በሌላ ስሙ ትሮፒካል ሬንፎሬስት፣ ትሮፒካል ሎውላንድ ፎሬስት ልንለው እንችላለን። ኤንድ ትሮፒካል ኤቨርግሪን ፎሬስት ልንለው እንችላለን ማለት። ስለዚህ ሶስት አይነት ስም ነው ያለው። ትሮፒካል ሬንፎሬስት፣ ትሮፒካል ሎውላንድ ፎሬስት፣ ትሮፒካል ኤቨርግሪን ፎሬስት ብለን ኤክስፕረስ ልናደርገው እንችላለን ማለት ነው። In Africa, the rainforest is distributed in the central western Africa, central and western Africa, and even in the eastern Madagascar. ማዳጋስካርም ኢስተርን ፓርቱ ላይ እንዲሁም ዌስተርን እና ሴንትራል አፍሪካ ላይ ይሄ ሪጅን ወይም ይሄ ቬጂቴሽን ይገኛል ማለት ነው። The largest continuous rainforest area is found in the Congo Basin.
ኮንጎ ላይ ነው በዋናነት ደግሞ የሚገኘው ማለት ነው። This forest in Africa occurs mostly in the lowland whose elevation is below 500 meters. Okay, this area have true equatorial elements, climates with a high annual precipitation ranging between 1,500 millimeter and 1,500 millimeter and consistently warm temperature አለው ማለት ነው። እንግዲህ የዝናብ መጠኑ ከ1500 ሚሊሜትር እስከ 2500 አካባቢ የሚደርስ ነው ማለት ነው። ዋርም የሆነ ቴምፕሬቸር እንዳለው ያመላክታል ማለት ነው። Structurally, the rainforest is complete and multi-layered, with the tallest tree reaching up to 50 meters in height. Assume እንግዲህ እስከ 50 ሜትር ከፍታ ድረስ ያለውን ዛፍ ያለበት ሪጅን ነው ይሄ rainforest የምንለው ማለት ነው። The equatorial rainforest consists of hardwood trees such as mahogany, ebony, rosewood, ironwood, green heart. ኦኬ እነዚህን የመሳሰሉ ትሪዎችን የያዘ እጅግ በጣም ረጃጅም እስከ 50 ሜትር ድረስ የሚረዝሙ ዛፎችን የያዘ ኢኳቶሪያል ሬንፎረስት እንለዋለን ማለት ነው። There are also shrubs, bamboos, climber, epiphytes የሚባሉትም ሌሎችም አሉ ማለት ነው። ኦኬ ሶ ኢኳቶሪያል ሬንፎረስት ማለት እንግዲህ ከታች ይዞ እስከ ላይ እንግዲህ በተለያየ ደረጃ አለ። ለምሳሌ ፎሬስት ፍሎር እንለዋለን ይሄን ሪጅን አጫጭር ዛፎችም ያሉበት ሁኔታ አለ። ሎወር ላየር እንለዋለን ይሄን አካባቢ፣ ሚድል ላየር እስከዚህ ድረስ የሚረዝሙትን፣ እንዲሁም አፐር ላየር ደግሞ ከፍተኛ ርዝመት ያላቸውን ዛፎች ማለት ነው። ሁለተኛ ደግሞ ሳቫና የሚባለው ነው። ሳቫና vegetation is in Africa covers extensive area between the equatorial rainforest and the desert area north and south of the equator. ከኢኩዌተር እንግዲህ ከኢኩዌተር ከ0 ዲግሪ ተነስተን ሳውዝ እና ኖርዝ በማን መካከል ያለ ነው? በኢኳቶሪያል ሬንፎረስት እና በዴዘርት ኤሪያ መካከል ያለ ማለት ነው። እንግዲህ ሳቫና የሚባለው በዴዘርቱና በኢኳቶሪያል ሬንፎረስት መካከል ያለ ሪጅን which is called ሳቫና እንለዋለን ማለት ነው። The savanna land mostly encircle the equatorial rainforest. Okay, and it occupies up to 65% of the continent, and perhaps this is the most widespread types of natural vegetation in Africa. ዋናነት እንግዲህ አፍሪካ ውስጥ በከፍተኛ ሁኔታ ተሰራይቶ የምናገኘው ቬጂቴሽን ሳቫና ቬጂቴሽን የሚባለው ነው። ያ ማለት 65% የሚደርሰውን ይሸፍናል ማለት ነው። ኦኬ ሶ ሳቫና ቬጂቴሽን grows in the tropical climate region where there is a marked dry season. Climatically, the savanna land are the transitional region ስንል በማና መካከል ያለ ነው። በትሮፒካል ሬንፎረስት እና በዴዘርት መካከል ያለ ትራንዚሽን ሪጅን ነው እንግዲህ ሳቫና የምንለው። They come under the influence of wet on short trade wind in the summer and dry or short trade within the winter. Temperature is high all year around, seldom falling below 20 degree centigrade ይለናል። ቴምፕሬቸር እንግዲህ እስከ 20 ዲግሪ ሴንቲግሬድ እና ከዛ በታችም ሊወርድ ይችላል ማለት ነው። Savanna vegetation consists of different types of grasses, trees. Trees may vary in abundance from countless close canopy woodland to more open park savanna. Grasslands with scattered tree and treeless grasslands. Okay, ብዙ ጊዜ እንግዲህ በዚህ ሪጅን ግራስ ይበዛዋል በብዛት የተወሰኑ ትሪዎችም አሉ፣ ግን እንደ ትሮፒካል ሬንፎረስት ረጃጅም የሚባሉ ትሪዎች አይደለም ወይም ዛፎች አይደሉም ያሉት። እንግዲህ ትሮፒካል ሬንፎረስት ላይ እስከ 50 ሜትር ድረስ ቁመት ያለው ዛፍ ነው ያለ። ነገር ግን በሳቫና ጊዜ ብዙ ጊዜ ግራስ ይበዛዋል ማለት ነው። ኦኬ ሶ እዚህ ጋር እንግዲህ እንደምታዩት the baobab tree ይባላል። baobab tree እንግዲህ ግንዱ እጅግ በጣም ወፍራም የሆነ ዛፍ ይወት እዚህ ጋር ፎርቢስ የሚባል ደግሞ አለ። ፎርቢስ የሚባል ዛፍ አለ እዚህ ጋር ደግሞ ምንድነው ያለ አካካያ ወይም ግራር አይነት የመሰለ ዛፍ ነው። ሞስት ኦፍ ዘ ታይም እንግዲህ ሳቫና ግራስ ላንድ ይበዛዋል። ግራስ ይበዛዋል እዛ አካባቢ ላይ።
እንደምታዋቸው እዚህ ላይ ለምሳሌ አካካያ ብሎ ስር ላይ ያሉትን እንስሳቶቻቸው እነዚህ ሳር ተመጋቢ ስለሆኑ የአካባቢ ግራስላንድ ነው ማለት ነው። ኦኬ ስለዚህ ሳቫና ይሄን ይመስላል ማለት ነው። ሌላኛው ደግሞ desert and semi desert vegetation. This vegetation belt coincides with the Sahara, Sahel, Karo, Namib and Kalari Highland region. Environmental conditions of this region are characterized by unreliable rainforest, low humidity and extremely high temperature. እንግዲህ ዴዘርት ስለሆነ ሙቀቱ ከፍተኛ ነው፣ የዝናብ መጠኑ በጣም ዝቅተኛ ነው። በዋናነት ሳሃራን፣ ሳሃል፣ ካሮናምቢ ኤንድ ካላሪ ቦታዎችን ይሸፍናል ማለት ነው። ይህ አካባቢ በቴምፕሬቸሩ ከፍተኛ የሆነ ቴምፕሬቸር እና ሪሊያብል ያልሆነ ወይም አንሪሊያብል የሆነ ዝናብ ያለበት ሪጅን ነው ማለት ነው። እንግዲህ ዴዘርት ወይም ሰሚ ዴዘርት የምንለው ማለት ነው። The desert and semi deserts are not devoid of the vegetation, rather the vegetation diversity is surprisingly high. ኦኬ በዚህ ሪጅን ላይ ያለው ቬጂቴሽኑ በጣም ዳይቨርሲፋይድ የሆነ ማለት ነው። For example, North Africa semi desert and desert zone supports more than 3,000 species, about 20% of which are endemic. እንግዲህ አስዩ 3000 ያክል ስፒሺስ ነው ያለ እንግዲህ በሰሚ ዴዘርት ሪጅን አካባቢ ያሉ ቬጂቴሽኖች ማለት ነው። ያ ማለት እንግዲህ 20% የሚሆነው ደግሞ ኢንደሚክ ናቸው፣ እዛው አካባቢ ብቻ የሚገኙ የትም ሊገኙ የማይችሉ ማለት ነው። The Namib, Kalari and Karo of the Southern Africa are perhaps richer in plant species. የደቡብም ልክ በተመሳሳይ ከፍተኛ የሆነ ብዛት ያለው ስፒሺስ እንዳለ ያመላክታል ማለት ነው። However, the most common plants are xerophyte ይባላሉ። በጣም ብዛት ያላቸው እጽዋቶች xerophyte የምንላቸው ናቸው። Xerophytes are plants having the ability to arrange their life cycle to suit drought condition and high rate of evaporation. እንግዲህ እዛ አካባቢ ላይ በረሃማ ስለሆነ ያን በረሃውን ወይም ሙቀቱን ወይም ደረቁን ክፍል መቋቋም የሚችሉ አይነት ፕላንቶች ናቸው xerophyte የምንላቸው ማለት ነው። ኦኬ xerophyte የሚባሉት እንግዲህ እንደነዚህ አይነት እንትኖች ናቸው፣ ፕላንቶች ወይም ቬጂቴሽን ናቸው። እዚህ ጋር ቁልቋል ወይም በለስ የምንለው አይነት ነው። እንግዲህ እንደምታዩት እዚህ ላይ ቅጠሉ ይህን ይመስላል። ከፍተኛ ውሃ የመያዝ አቅም አለው ማለት ነው። ስለዚህ በቀላሉ ድርቅን መቋቋም ይችላል ማለት ነው። እዚህ ጋር ደግሞ ሬት የምንለው አይነት ዛፍ አለ። ሬት ወይም ጭረት የሚባል ጭረት ወይም ሬት የምንለው ሬትም አለ ጭረትም አለ እንደዚህ አይነት፣ እሱም ከፍተኛ ውሃ የመያዝ አቅም አለው ማለት ነው። ስለዚህ በረሃውን ሰርቫይቭ ማድረግ የሚችሉ ቬጂቴሽኖች ናቸው ማለት ነው። እዚህ ዴዘርት እና ሴሚ ዴዘርት አካባቢ ላይ የሚኖሩት ይለናል ማለት ነው። ሌላኛው ደግሞ ሜዲትራኒያን ቬጂቴሽን የሚባል ነገር አለ። This type of natural vegetation is found in the northern and southern extreme of the continent of Africa. እንግዲህ ሜዲትራኒያን ቬጂቴሽን የሚባለው ከአፍሪካ ሳውዝ እና ኖርዝ ቲፕ ላይ ያለ ወይም ኤክስትሪም ፖይንት ላይ የሚገኝ ቬጂቴሽን ነው ማለት ነው። ኦኬ በሰሜኑ ክፍል ለምሳሌ ቱኒዚያ አካባቢ ላይ ያለ ቬጂቴሽን፣ እንዲሁም በደቡብ ደግሞ ሳውዝ አፍሪካ ወይም ደቡብ አፍሪካ ጫፉ አካባቢ ላይ የሚገኙ ቬጂቴሽኖች ናቸው ማለት ነው። ሜዲትራኒያን ቬጂቴሽን የምንላቸው ማለት ነው። The vegetation grows in areas with warm dry summer alternating with a cool rainy winter. ኦኬ እንግዲህ ዋርም ድራይ ሰመር ነው ያለው። in addition to that cool rainy winter አለ። ይሄ ምን ይባላል? ሜዲትራኒያን ቬጂቴሽን ወይም ሜዲትራኒያን ሪጅን ነው ባጭሩ። ስለዚህ እዛ ሪጅን ላይ የሚበቅሉ ነገሮች ደግሞ ሜዲትራኒያን ቬጂቴሽን እንላቸዋለን ማለት ነው። So the Mediterranean region is rich in its plant species like that of desert እና semi desert ብዛት ያለው ስፒሺስም በዚህ ሪጅን ይገኛል ይለናል። The very common types of vegetation found in the Mediterranean region are called ማኩዊስ የሚባል ስፒሺስ ነው በዋናነት የሚገኝ ማለት ነው። ኦኬ There are also some tree species which include cork, oak, wild olive, etc. እነዚህ ነገሮች ደግሞ አሁንም በሜዲትራኒያን ሪጅን የሚገኙ ቬጂቴሽኖች ናቸው ማለት ነው። Many of the trees belong to the evergreen and deciduous vegetation
and are deep rooted to protect themselves from shortages of moisture during the summer. እንግዲህ ሜዲትራኒያን ሪጅን ላይ የሚገኙ ቬጂቴሽኖች ሩታቸው እጅግ ረጃጅም የሆነ ያ ማለት ዱሪንግ ሰመር ሾርቴጅ ኦፍ ዋተር እንዳይገጥማቸው ወይም ሬን ወይም ሞይስቸር እንዳይገጥማቸው የሚጠቀሙት ስር ነው ማለት ነው። ረጃጅም የሆነ ስር ኦኬ። በሱ ስር አማካኝነት ርጥበትን ከየትም ብለው ፈልገው ማምጣት ይችላሉ ይለናል። ማኩስ ምንለው they are low bush which have hard evergreen leaves and thorns and grasses እነዚህ ምን ይባላሉ? ማኩስ ይባላሉ ማለት ነው። ኦኬ ሎው ቡሽ የሚባሉት ናቸው ወይም ኤቨርግሪን ሊፍ ያላቸው ማለት ናቸው። እንግዲህ ማኩስ ምንላቸው ማለት ነው። እንግዲህ ማኩስ የሚባሉት ልክ እንደነዚህ አይነት ፕላንቶች ናቸው። ኦኬ እንደዚህ አይነት ፕላንት አሁን እኛ አካባቢም አለ። ግን በዛ ኤሪያ በሜዲትራኒያን ሪጅን አካባቢ much amount of such kind of vegetation are available here. so እዛ አካባቢ ላይ ከፍተኛ የሆነ የዚህ የማኩስ ቬጂቴሽን ክምችት ስላለ ነው እንጂ ሌላ ቦታም አይኖሩም ማለት አይደለም። ኦኬ ሌላው ደግሞ ትሮፒካል ሃይላንድ ቬጂቴሽን Tropical Highland vegetation is also known as the Afro-montane when Afro-pale vegetation ይባላሉ። እነማን ትሮፒካል ሃይላንድ ላይ የሚገኙ ፕላንቶች ወይም ቬጂቴሽኖች ማለት ነው። These types of vegetation grows on the Africa tropical mountains. ኦኬ አፍሪካ ላይ ካለው ትሮፒካል ማውንቴን ላይ የሚበቅሉ ቬጂቴሽኖች ናቸው። especially in Ethiopian and East African Highland. ኦኬ እዛ አካባቢ ላይ የሚበቅሉ ናቸው ማለት ነው። ትሮፒካል ሃይላንድ ቬጂቴሽን ወይም አፍሮ ማውንቴን የሚባሉት ማለት ነው። So the vegetation contain highland forest and grassland which can grow well in a high mountain climate. ኦኬ most of the time እንግዲህ ትሮፒካል ሃይላንድ ቬጂቴሽን የሚባሉት ማውንቴኒየስ አካባቢ ላይ የሚገኙ ቬጂቴሽኖች ናቸው። አፍሮ ሞንቴን ፎሬስትስ up to 3000 ሜትር in the equatorial zone. ኦኬ እስከዚህ ከፍታ ድረስ ነው ማለት ነው እነዚህ ፎሬስቶች ቬጂቴሽኖች የሚገኙ ማለት ነው። ሌላው ደግሞ አልፒን ፕላንት such as አስታ ጂብራ የሚባሉት ነገሮች አስታ ለምሳሌ most of the time እኛ ሀገር ላይም አለ ደጋማ አካባቢ ላይ ማለት ነው አስታ የሚባል ዛፍ ኦኬ over 3000 ሜትር ከዚህ ሜትር ከፍታ አካባቢ ላይ ነው የሚገኙ ማለት ነው ተራራማ ቦታ ላይ። ባምቡ ፎሬስት አለ ለምሳሌ ባምቡ ፎሬስት ከ2000 እስከ 2500 ሜትር ከፍታ አካባቢ የባምቡ ወይም የቀርከሃ ወይም የሸንበቆ መሰል ዛፍ ነው። ደግሞ ቴምፕሬት ኤቨርግሪን ኮኒፈር የሚባሉት አሉ ኮኒፈረስ የሚባል ፎሬስት ቴምፕሬት ኤቨርግሪን ወይም ኮኒፈረስ ፎሬስትስ አት ሞር ሞደሬት አልቲቲዩድ ማለት እየተወሰነ ከዚህ ቀነስ ያለ እነዚህ በጣም ሃይ የሚባሉ ናቸው። 3000 ለምሳሌ ከፍተኛ ቦታ የሚባል ነው። ሌላ ደግሞ ማውንቴን ግራስላንድ የሚባል አለ ማውንቴን ግራስላንድ የሚባል ማለት ነው። ኦኬ እንግዲህ እስካሁን ስለ ቬጂቴሽን ነበር ናቹራል ቬጂቴሽን ነበር ስናይ የነበረው። አሁን ደግሞ ስለ ዋይልድ አኒማልስ የምናይበት ጊዜ ነው ማለት ነው። ዋይልድ አኒማልስ ranging from very small to a very big one. They include birds, crocodile, lizard, frogs, snakes, butterfly, insects and mammals. እነዚህን ይጨምራል ዋይልድ አኒማልስ የምንላቸው ማለት ነው። ኦኬ most of the time the term wild animals refers to a big mammal, tamed or untamed. However, wildlife includes both plants and animals found in the natural environment ይለናል። እዚህ ጋር tamed ወይም untamed ሲል ለማለት ፈልጎ ነው ለማዳን ያለመደ ሚል ተርም ነው ማለት ነው። ባጭሩ ዋይልድ ላይፍ የምንለው ዋይልድ አኒማል እና ዋይልድ ላይፍ ይለያያል። ዋይልድ አኒማል አኒማልሱን ብቻ ነው። ዋይልድ ላይፍ ግን ፕላንት እና አኒማልን በአንድ ላይ የያዘ ነው ማለት ነው። in the natural environment ማለት ነው። ኦኬ so wild animals are found in different environment all over the world.
Africa is a very rich in all kind of wild animals. The different climatic vegetation region of Africa, ranging from equatorial rainforest to the desert, provide ideal condition for existence of a great varieties of wild animals ይለናል። እንግዲህ እስካሁን ስናያቸው የነበሩ የተለያዩ የቬጂቴሽን ሪጅኖች ነበሩ። በእነዛ ሪጅኖች ሁላ የተለያዩ ዋይልድ አኒማልሶች ይገኛሉ። ያ ማለት ለምሳሌ ግራስላንድ ላይ ብናይ ግራስ ተመጋቢ የሆኑ ብዛት ያላቸው እንስሳቶች ዋይልድ አኒማልሶች ይኖራሉ። ኢን አዲሽን ቱ ዳት እነዛን ግራስ ተመጋቢ አኒማልሶችን የሚመገቡ ደግሞ ሌሎች ይኖራሉ። ለምሳሌ ዜብራ እዛ አካባቢ ቢኖር ዜብራን ሊመገብ የሚችል ልክ እንደ አንበሳ፣ ነብር አይነት እንስሳቶች ደግሞ በዛ አካባቢ ይኖራሉ ማለት ነው። ኦኬ ጀነራሊ አፍሪካ is rich in wildlife because of the following reason. አፍሪካ እንግዲህ በዋይልድ ላይፍ በጣም የበለጸገችና ብዛት ያለው የዋይልድ ላይፍ ስፒሺስ ያለባት ኮንቲነንት ነች ማለት ነው። ሰው እንደዚህ ሆነችበት ደግሞ የራሱ የሆነ ምክንያት አለው ማለት ነው። what are the reasons? So የመጀመሪያው tropical rainforest contain a variety of dense tree and undergrowth. ኦኬ ዋነኛው ምክንያት እንግዲህ ትሮፒካል rainforest የተባለው በጣም ደንስ የሆነ ትሪ በመኖሩ ነው ማለት ነው። This forest region hosts the large number of wild animals. The animals include tree dweller ወይም አርቦራል የሚባሉት ለምሳሌ አርቦራል ማለት ዛፍ ቅርንጫፍ ላይ ተንጠልጥለው የሚኖሩ ማለት ነው። አርቦራል የምንላቸው ማለት ነው። ኦኬ ለምሳሌ እንደ ሞንኪ፣ ኤፕስ፣ ባምቡ፣ ጉሬላ፣ በርድስ የሚባሉ ምን ይባላሉ? አርቦሪያል ፕላንት አኒማልስ ወይም ትሪ ድዌለር ይባላሉ ማለት ነው። ሰው ከፍተኛ የሆነ ደንስ የሆነ ጫካ መኖሩ ወይም ፎሬስት ደን መኖሩ ምን ይጠቅማል ማለት ነው? ብዛት ያላቸው የዱር እንስሳቶች በዛ አካባቢ እንዲኖሩ ያገለግላል ማለት ነው። ለምሳሌ ትሪ ድዌለር ያልናቸውን ጠቅሰናል። there are also other large animals that inhabit the water bodies such as ሂፖፖታመስ የሚባል ክሮኮዳይል የሚባሉ ደግሞ በውሃማ አካባቢዎች ላይ የሚኖሩ ዋይልድ አኒማልሶች እንደሆኑ ያመለክታል ማለት ነው። The second reason is savanna grassland of Africa are also the natural habitat of variety of wild animals, both the herbivores and carnivores. Okay እንግዲህ herbivores የሚባሉት እጽዋት በሎች ናቸው። እጽዋት በሎችን ደግሞ የሚመገብ carnivorous ወይም ስጋ በል የሚባሉ እንስሳቶች አሉ። እንደነገርኳችሁ ለምሳሌ እዛ አካባቢ ላይ ዜብራ ቢኖር ኦኬ ዜብራዎች ቢኖሩ እዛ አካባቢ ዜብራዎችን ሊመገቡ የሚችሉ in addition to zebra ቡፋሎ የሚባሉ ለምሳሌ አሉ። እነሱን ሁላ ሊመገብ የሚችል ሌሎች ትላልቅ ስጋ በሎች አሉ። ላይክ እንደ ላዮን፣ ታይገር የመሳሰሉት ማለት okay so most of them are herbivores which include antelopes, giraffes, buffalo, zebra, elephant እነዚህን የመሳሰሉትን ሳቫና ግራስላንድ ላይ ነው የምናገኛቸው ማለት ነው። The most common carnivorous animals are lion, leopard and hyena. okay እነዚህ ደግሞ እነዚህ herbivorousን የሚመገቡ ያ ማለት ለምሳሌ ዜብራን የሚመገብ ሊሆን ይችላል፣ ጅራፍን የሚመገብ ሊሆን ይችላል። ኦኬ most of the time wildlife movie ላይ አይታችሁት ከሆነ ከፍተኛ የሆነ በግሩፕ ነው የሚሄዱት ባይዘው እነዚህ ቡፋሎ የሚባሉት ለምሳሌ ጅራፍ፣ ዜብራ ብታዋቸው እጅግ በጣም ኮምፓክት የሆነ ወይም ደንስ የሆነ ፖፑሌሽን አላቸው እዛ አካባቢ ላይ። ኦኬ እነሱን የሚያድኑ ደግሞ ሌሎች ስጋ ተመጋቢ እንስሳቶችም እዛ አካባቢ ያሉ ለምሳሌ ልክ እንደ አንበሳ፣ ነብር የመሳሰሉት ጅብ የመሳሰሉት የዱር እንስሳቶችም እዛው አካባቢ አብረው ናቸው የሚገኙት ማለት ነው። So here herbivore animals are grass or plant eater ናቸው። እንግዲህ እጽዋት በል ማለት ነው ባጭሩ። while carnivorous animals are that feeds on flesh or meat ይለናል። okay omnivore animals are a group of wild animals that eat both grass and meat such as apes and monkey. okay ape እና monkey ስንወስድ ደግሞ ወይም ጦጣና ዝንጀሮን ስንወስድ ያገኙት ነው የሚበሉ ስጋ ይመገባሉ፣ ግራስም ይመገባሉ ማለት ነው። like that of human being እኛ ሰዎች ራሱ ከሁለበል ነው የምንመደበው ማለት ነው።
The next region is, reason is Africa desert and semi-desert area sustain burrowing animals. Some of the desert animals include wild ass ወይም ሲምፕሊ የሜዳ አህያ የምንለው አይነት ነው። ኦርስ ዜብራ እንለዋለን ብዙ ጊዜ። ፎክስ፣ ሬፕታይል ኢንክሉድስ ስኔክ፣ ሊዛርድ፣ ቶርቶይስ የሚባሉ ነገሮችን ይይዛል ማለት ነው። እንግዲህ ዴዘርት አካባቢ የሚገኙ ናቸው እነዚህ አኒማልሶች ማለት ነው። ኦኬ ሌላኛው ሜጀር ሪቨር ሌክ ኤንድ ስዋምፕ ላንድ ኦፍ አፍሪካ አር ዲ ሃቢታት ኦፍ ዳይቨርስ ስፒሺስ ኦፍ አኳቲክ ዋይልድ ላይፍ ሰች አስ ፊሽ፣ ክሮኮዳይል፣ ሂፖፖታመስ የሚባሉ ዋይልድ አኒማልሶች የሚኖሩበት ሪጅን ስለሆነ ነው ማለት ነው። እንግዲህ አፍሪካ ይህን ያክል ዋይልድ አኒማልስ ሊይዝ የቻለበት ዋነኛ ምክንያቱ ማለት ነው። ኔክስት ደግሞ ኢምፖርታንስ ኦፍ ናቹራል ቬጂቴሽን ኤንድ ዋይልድ አኒማልስ። ኢምፖርታንስ ኦፍ ናቹራል ቬጂቴሽን የናቹራል ቬጂቴሽን ጠቃሜታ ምንድን ነው? እንግዲህ እስካሁን ስለ ናቹራል ቬጂቴሽን እና ዋይልድ አኒማልስ ስናይ ነበረ። ጠቀሜታቸውን ደግሞ እናያለን። The most important use of plant includes first source of raw material in the industry. ኢንዱስትሪ ላይ እንግዲህ source of raw material ነው። source of food ናቸው። For the production of medicine, for fuel wood production, to moderate the local climate, to shelter the wild animal, to increase fertility of soil, to recreational purpose, for the house construction. ኦኬ ምን ማለት ነው? እንግዲህ ኢንዱስትሪዎች ላይ እንደ ሮ ማቴሪያል ነው የሚያገለግሉት ወይም እንደ ጥሬ ዕቃ ለምግብነት ይውላሉ። ቀጥታ መድኃኒቶችን ለማምረት፣ ለማገዶነት። ኦኬ ሎካል ቴምፕሬቸር ወይም አካባቢው ቴምፕሬቸሩን ለማረጋጋት ወይም ሞዴሬት ለማድረግ፣ ለዋይልድ አኒማልሶች እንደ መኖሪያ ፈርቲሊቲ፣ አፈሩን ፈርቲሊቲ ወይም ለምነት ለመጨመር፣ ኦኬ ለመዝናኛነት፣ ቤቶችን ለመገንባት እንጠቀምባቸዋለን ማለት ነው። ኦኬ ሌላው ደግሞ what is the importance of wild animals? The most important use of wild animals include source of food like that of plants, source of raw material, for educational research, for recreational purpose. አሁን እዚህ most of the time recreational purpose ለምሳሌ ቬጂቴሽኖቹን የምጽዋቶችን እንደ መዝናኛነት ልንጠቀምባቸው እንችላለን ወይም ለመዝናኛ ማለት መናፈሻ ማለት ነው። ለመናፈሻ እንስሳቶችን እስካል ጥብቅ አለ የእንስሳት ማዋያ ወይም የእንስሳት የሚኖሩበት ቦታ እዛ አካባቢ ሄደን መዝናናት። ለምሳሌ አሁን አዲስ አበባ ላይ ጥቁር አንበሳ ግቢ አለ። ያ ማለት አንበሳ የሚገኝበት እዛ ላይ ሰው እየሄደ ሪክሬት ያደርጋል። ላይክ እንደዛ ማለት ነው። ሪክሬሽናል ፐርፐዝ ስንል ለፉድ ሶርስነት አኒማልሶችን ለምግብነት እንጠቀማቸዋለን። ለሮ ማቴሪያል ሶርስ ኦፍ ሮ ማቴሪያል ለተለያዩ ፕሮዳክቶች እንደ ሮ ማቴሪያል ወይም እንደ ጥሬ ዕቃነት ያገለግላሉ። ሪሰርች ኤጁኬሽናል ሪሰርች ማለት ስለተለያዩ አኒማልሶች ለማጥናትም ያገለግለናል ማለት ነው። ለሪሰርች መስሪያነት ማለት ነው። ሲ ላይ ደግሞ ሜጀር ፋክተርስ ዛት አፌክት ናቹራል ቬጂቴሽን ኤንድ ዋይልድ አኒማልስ። እንግዲህ ናቹራል ቬጂቴሽን እና ዋይልድ አኒማልስን አፌክት ሊያደርጉ የሚችሉ ሜጀር ፋክተሮች እነማን ናቸው? In the discussion above, we have seen that both natural vegetation and wild animals are very important for human and their environment. However, their peaceful existence is being disturbed due to different human and natural factors. They are population pressure, lack of awareness, poverty, climate change, and wildfire. እነዚህ disturb ያደርጋቸዋል። Okay? ማንን both ናቹራል ቬጂቴሽን ኤንድ ዋይልድ አኒማልስ ማለት ነው። ሁለቱንም አፌክት ያደርጓቸዋል ማለት ነው። ኦኬ ስለዚህ እዚህ ጋር ሜጀር ፋክተርስ ዛት አፌክት ናቹራል ቬጂቴሽን የምንላቸው እነማንን ሜጀር ፋክተርስ የምንላቸው የመጀመሪያው እንግዲህ ዲፎሬስቴሽን ወይም ሲምፕሊ የደን ምንጣር ወይም ደኖችን ማጥፋት መጨፍጨፍ ማለት ነው። ኦኬ by far the great of all threats to natural vegetation is deforestation. It refers to the temporary or permanent clearance of forests for agriculture or some other land use ሊሆን ይችላል። እንግዲህ ለአግሪካልቸር ነው ብዙ ጊዜ ደኖች የሚጨፈጨፉት ወይም ለኢንዱስትሪያል ዩዝ ሊሆን ይችላል ማለት ነው። ዲፎሬስቴሽን ይካሄዳል።
ኦኬ ዲፎሬስቴሽን በሚካሄድበት ጊዜ አንደኛ ናቹራል ቬጂቴሽኑን እያጠፋ ነው። ሁለተኛ ነገር ናቹራል ቬጂቴሽን አጠፋ ነው ማለት ናቹራል ቬጂቴሽን ለሌሎች ዋይልድ አኒማልሶች እንደ መኖሪያነት ወይም እንደ ሸልተር ነው የሚጠቀሙባቸው። ስለዚህ ሸልተራቸው ሲፈርስባቸው እነሱም ሙቭ ያደርጋሉ ከዛ አካባቢ ይጠፋሉ ማለት ነው። So the main cause of deforestation are shifting cultivation, particularly in the tropical rainforest area. ያ ማለት ለካልቲቬሽን ወይም ለግብርና ዘርፍ ሊሆን ይችላል። ፐርማነንት አግሪካልቸር ለመጠቀም fuel wood cutting and collection mostly in the developing country ማለት ነው። ዴቨሎፒንግ ካንትሪ ምክንያቱም ለማገዶነት የሚጠቀሙት እንጨትን ስለሆነ ማለት ነው። ሌላው ደግሞ ኤክስትራክቲቭ ፎሬስት ዩዝ ሳውሚል ፋክቶሪ ኤንድ ቲምበር ፕሮዳክሽን ያ ማለት ለተለያዩ ፋብሪካ ውስጥ ለምንጠቀማቸው የተለያዩ የጣውላ ስራዎች ለመጠቀም ዲፎሬስቴሽን ልናካሄድ እንችላለን ማለት ነው። ያም ማለት ናቹራል ቬጂቴሽንን ምን እያልነው ነው? እያጣ ነው ወይም እያፈረስ ነው ወይም እያጠፋ ነው ማለት ነው። እንግዲህ ዲፎሬስቴሽን አካሄድን ማለት በሌላ ቋንቋ ኢንዳይሬክትሊ ውስጥ ያሉት አኒማልሶችንም አብረን እያሳደርናቸው ነው ማለት ነው። ሁለተኛው ደግሞ ኢምፔድድ ፎሬስት ሪጀነሬሽን ዲፎሬስቴሽን ሜይ ቢ prolonged by subsequent burning and livestock grazing that impede forest regeneration. Today, farmers in many countries burn savanna woodlands every year to promote the growth of fresh grass for their livestock. Okay? ምንድነው የሚያደርጉት እንግዲህ ከዲፎሬስቴሽን በተጨማሪ ደግሞ ሰዎቹ ሳራማ አካባቢ በዋናነት ሳቫና ግራስላንድ የሚባለውን አካባቢ ምን ያደርጉታል ማለት ነው? ሳር እንዲያበቅልላቸው ለከብታቸው ሳር እንዲያበቅልላቸው ሲሉ ያቃጥሉታል ያን አካባቢ እንደገና ሌላ አዲስ ሳር እንዲያበቅል በማለት ማለት ነው። So frequent fire combined with intensive animals browing the tree and shrubs have a major impact on the vegetation ይላል። ስለዚህ እንደ ሰደድ እሳት ማለት ነው ባጭሩ እንደ ሰደድ እሳት ስለዚህ እሱ ምን ያደርጋል? እዛ አካባቢ ያለውን ቬጂቴሽን እንዲጠፋ ያደርገዋል ማለት ነው። ይሄም ሌላኛ ሜጀር ፋክተር ነው ማለት ነው። ሶስተኛ ደግሞ ፎሬስት ዲግራዴሽን It is a temporal or permanent reduction or loss in the density or structure of forest vegetation or composition of its species. Okay? ስለዚህ ቴምፖራሪ ሊሆን ይችላል or permanent በቋሚነት ወይም በጊዜያዊነት ሊሆን ይችላል። የፎሬስቱን ደንሲቲ ማሳጣት ነው ባጭሩ። Okay? The density or structure of the forest vegetation or composition of its species ይላል። ያ ማለት ከውስጥ ላይ ምን ማለት ነው? የቆረጡ ሉዝ ማድረግ ነው። ደንሲቲውን ወይም ኮምፓክትነሱን ማሳጣት ያ ማለት ደንስ የሆነውን የጫካ ክፍል እየቆረጡ እያሳሱ ስላንድየው እንዲጠፋ የማድረግ ያ ማለት ኦልሞስት ከዲፎሬስቴሽን ጋር ይመሳሰላል ማለት ነው። ኦኬ አሁን እዚህ ላይ በስዕል የሚያሳየን ኮምፔሪንግ ፎሬስትድ ኤንድ ዲፎሬስትድ ኤሪያ ነው። አሁን እዚህ አካባቢ እንግዲህ ፎሬስትድ ኤሪያ ነው። ፎሬስትድ ኤሪያ እንደምታዩት አረንጓዴማ ነው ያ አካባቢ። ኦኬ እዚህ ላይ ከእጽዋቶች ምን ያደርጋል? ሞይስቸር ነገር ላይብሬት ያደርጋል። ኦኬ እዚህ ላይ ተመልከቱት። in addition to that ፕላንቶች ኦክሲጅንን ሪስፓየር ያደርጋሉ ወደ ኤንቫይሮንመንቱ። ከዛ በተጨማሪ ካርቦን ዳይኦክሳይድን ደግሞ ወደ እነሱ ያስገባሉ ማለት ነው። ሶ አፈሩ እንደተጠበቀ ነው። ኢሮዥን የሚባል ነገር የለም ማለት ነው እዚህ አካባቢ ፎሬስትድ ሪጅን አካባቢ ላይ ማለት ነው። whereas in deforested area ላይ ደግሞ እንደምታዩት አፈር ነገር ነው የሚታይ ያውም የተሸረሸረ አፈር እዚህ ጋር ኦኬ so erosion አለ። ያ አካባቢ ክሮፕ ካልቲቬት ለማድረግ አይመችም። important part of the soil remove ይደረጋል ማለት ነው በኢሮዥን አማካኝነት ማለት ነው። ኦኬ ስለዚህ ለምንድን ነው ደኖችን የሚጨፈጭፏቸው? ለምሳሌ ሃይዌይ የመኪና መንገድ ለማሰራት ሜይኒንግ ወይም የተለያዩ ሚነራሎችን ወይም ማዕድናትን ለማውጣት ሊሆን ይችላል። ኦኬ ፕላንቴሽን ክሮፕስ ማለት የተለያዩ ሰብሎችን ለማምረት ሊሆን ይችላል። ጫካ ወይም ደን የሚጨፈጭፉ ኦኬ ሰው ልዩነቱ ያ ነው ማለት ነው። ስለዚህ ደንን እዚህ አካባቢ ጨፈጨፍን ማለት ለኢሮዥን የተጋለጠ ይሆናል ማለት ነው። ሁለተኛ ደግሞ ሜጀር ፋክተር ዛት አፌክት ዋይልድ አኒማልስ እስካሁን ያየነው እንግዲህ ናቹራል ቬጂቴሽን ነበር። ግን ያው ዋይልድ አኒማልስም ከናቹራል ቬጂቴሽን ጋር ተመሳሳይ ነው። ናቹራል ቬጂቴሽኖች ተወገዱ ማለት ዋይልድ አኒማልሶች የሉም እንደማለት ነው። ምክንያቱም ዲፔንድ የሚሆኑ በናቹራል ቬጂቴሽን ስለሆነ
Today, the number and variety of wildlife population have declined at an alarming rate in many parts of the world. This means that depletion and degradation of biodiversity loss or reduce of the flora and fauna የሚባል ሪጅን አለ። ስለዚህ እዚህ አካባቢ ላይ ከፍተኛ የሆነ ዲግራዴሽን እና ዲፕሌሽን እየተካሄደ ነው ያለበት ሁኔታ ማለት ነው። በዓለም ላይ እጅግ በጣም አሳሳቢ የሆነበት ደረጃ ላይ የደረስንበት ሁኔታ ነው ያለው። Of course, this is a major environmental or ecological crisis to many countries of the world. Some species of wild animals have already become extinct. አሁን እኛ ሀገር ራሱ ኢትዮጵያ እንደ ኤግዛምፕል ብንወስድ ከዛሬ 50 ዓመት በፊት 40% የሚሆነው የሀገሪቱ ክፍል በደን የተሸፈነ ነበር። እጅግ ብዛት ያላቸው የዋይልድ አኒማል ስፒሺሶች ነበሩ። ግን አሁን ላይ 2% የሆነ የደን ሽፋን ስላለ አብዛኞቹ ዋይልድ አኒማልሶች ኤክስቲንክት እያደረጉ ወይም እየጠፉ በመጥፋት ላይ ያሉበት ሁኔታ እንዳለ ያመለክታል። Still, some other wild animals are facing a great danger of extermination, and thus have been identified as endangered or threatened animals, like wallabies, mountain nyala in Ethiopia. አሁን ኢትዮጵያ ላይ እንግዲህ wallabies እና mountain nyala በመጥፋት ላይ ያሉ ናቸው ማለት ይቻላል። ማለት ከፍተኛ የሆነ አደጋ የተጋረጠባቸው wild animals ናቸው ማለት ነው። in addition to that እነዚህ አኒማልሶች endemic የሚባሉት ወይም ብርቅዬ የሚባሉት የዱር እንስሳቶችም ናቸው ማለት ነው። so extinct wild animals ማለት ነው refers to a wild animals that no longer exist anywhere on the surface of the earth. ያ ማለት ልክ እንደ ዳይኖሰር ከምድረ ገጽ የመጥፋት ሂደት ማለት ነው extinct wild animals። ስለ አንድየው ዝርያቸው መጥፋት ማለት ነው። ለምሳሌ wallabies አሁን በአሁኑ ጊዜ ኢትዮጵያ ውስጥ አለ። wallabies extinct ሆነ ማለት wallabies የሚባል እንስሳ በዓለም ላይ የለም ጠፋ ማለት ነው ዝርያ። ስለዚህ extinct wild animals ማለት እሱ ነው። Endangered or threatened wild animals ማለት it is a wild animals which is on the verge of extinction. ያ ማለት extinct already ጠፍቷል። endangered ማለት ግን ሊጠፋ የተቃረበ አደጋ ውስጥ ያለ እየመነመነ የመጣ ኦኬ በትንሽዬ ነምበር የሚገኝ ወይም በትንሽዬ ቁጥር ውስጥ የሚገኝ wild animals which is called endangered or threatened wild animals እንለዋለን ማለት ነው። What are the major factors or reasons that affect wild animals? እነዚህ ፋክተሮች ምንድን ናቸው? Deforestation ልክ natural vegetation ለማጥፋት የተጠቀምነው ሪዝን የራሱ deforestation destruction of their habitat ማለት ነው ባጭሩ። deforestation ፎሬስት መኖሪያቸው ስለሆነ እሱን ካጠፋ ነው ይጠፋሉ ማለት ነው። illegal hunting seeking for meat, skin, fur, horn, ivory እነዚህን ለማግኘት ሲባል ህገወጥ የሆነ አደን ይካሄዳል። በዛ ምክንያት እንስሳቶች እንዲጠፉ እንዲሰደዱ ይደረጋል። overgrazing the domestic animals over the carrying capacity of the grazing land turns grassland into desert. okay grassland region ወደ ዴዘርትነት እንዲቀየር ይደረጋል overgraze ካረግ ነው ወይም ከመጠን በላይ ያን ኤሪያ በዶሜስቲክ አኒማልስ ወይም በቤት እንስሳ ካስጋጥ ነው ማለት ነው። in addition to that burning አለ setting fire on the forest, bush and grassland ወይም ስድ የሆነ እሳት የምንለቅ ከሆነ በጫካዎች ላይ ወይም በሳራማው አካባቢ እዛ አካባቢ ያሉ wild animalሶች ይሰደዳሉ። drought and famine also another major factor. wild animals die or migrate when food and water source gets scarce. okay ስለዚህ food እና water source ሲጠፋ wild animalሶች ይጠፋሉ ይሞታሉ። ምክንያቱም ራብና ድርቅ ያጠፋቸዋል ማለት ነው። ሌላ ደግሞ loss of biodiversity and extinction the variety of life on earth. Its biological diversity is commonly refers to biodiversity እንለዋለን። biodiversity እንግዲህ ማለት እጅግ በጣም ብዙ variety of species በአንድ ላይ ማለት ነው biodiversity ወይም ህይወት ያላቸው including animals and plants ሁለቱም በአጠቃላይ biodiversity እንላቸዋለን ማለት ነው። the number of species of plants, animals, microorganisms, the enormous diversity of genus and their species, the different ecosystem on the planet such as desert, rainforest, corolla, reefs are all parts of
the biological diversity of the earth. ኦኬ ባዮሎጂካል ዳይቨርሲቲ የምንለው እንግዲህ ይህን አካባቢ ነው አጠቃላይ የያዘው ፕላኔቱ ላይ ያለው ኢኮሲስተም ማለት ነው በአጠቃላይ ማለት ነው። Biodiversity is a huge variety of animals and plants on our planet together with the place where they are found. ኦኬ ስለዚህ biodiversity ማለት ነው variety of animals and plants on the planet ማለት ነው። አኒማልስ እና ፕላንቱ ባንድ ላይ biodiversity እንላቸዋለን ማለት ነው። Biodiversity boosts ecosystem productivity where each species, no matter how small, all have an important role to play. እያንዳንዱ ኢቭን ከማይክሮ ኦርጋኒዝም ጀምሮ ያ ማለት ከባክቴሪያ እና ኤኒ ጀርም ጀምሮ የራሱ የሆነ ኢምፖርታንት አለው ማለት ነው። እንግዲህ in this planet ማለት ነው ናቹራል Okay. For example, a large number of plant species means a greater variety of crops. Greater species diversity ensures the natural sustainability for all life forms. በዋናነት እንግዲህ ፕላንቶች ህይወት የሚኖረው ፕላንት ሲኖር መጀመሪያ ህይወት ኤግዚስት የሚያደርገው ሰን ሲኖር ነው። ከዚህ ቀደም ሌላ ኮርስ ላይ ታስታውሳችሁ ስለ ፎቶሲንቴሲስ ይወራ ማለት ነው። ሰን ሶርስ ኦፍ ኢነርጂ ነው። ኢነርጂውን ደግሞ አብዞርብ የሚያደርገው ፕላንቱ ነው። ፕላንቱ ፎቶሲንቴሲስ በሚባለው ፕሮሰስ። ስለዚህ ፕላንቶችን ደግሞ የሚመገቧቸው ሌሎች አካላት አሉ። most of the time animals የምንላቸው so ፕላንት ለአኒማልስ አኒማልሱ ደግሞ ለአንዱ አኒማልስ ጠቃሚ ነው። በአጠቃላይ እነዚህ የምንላቸውን ኢኮሲስተም እንለዋለን ወይም ባዮዳይቨርሲቲ እንለዋለን ማለት ነው በውስጥ ያለውን አጠቃላይ ነገር። Okay, almost all culture have same way to form recognized the importance of nature and its biological diversity has had upon them and need to maintain it. Yet power, greed and politics have affected the precarious balance ይለናል። በዋናነት እንግዲህ ፖለቲክሱ አለ ካልቸሩ አለ ብዙ ነገር ባዮዳይቨርሲቲው እንዲመናመን ያደርገዋል ማለት ነው። Okay. So it has long been feared that human activity is caused a massive extinction despite increased efforts at conservation. Okay. አሁን እንግዲህ ለተለያዩ ፕላንቶች ወይም አኒማልሶች ኤክስቲንክት እንዲሆኑ ሜጀር ኮዝ ሰው ነው የሰው ልጅ ነው። መሬት ለብሳ የነበረውን ጫካ ወይም ደን የሚመነጥረው ሰው ነው። ኦኬ ክላይሜት ቼንጅ እንዲኖር እያደረገ ያለ ሰው ነው። ስለዚህ እኛ ሰዎች ኮንዘርቭ ልናደርግ ይገባል ማለት ነው ናቹራል ሪሶርሳችን። So we can no longer see that continued loss of biodiversity as an issue separate from the core concern of society. To tackle poverty, to improve the healthy prosperity and security of present and future generation and to deal with the climate change ይለናል። ስለዚህ ይህን ነገር ለማሳካት ያ ማለት ፕሮስፐሪቲ ወይም ብልጽግናን ለማምጣት ለማደግ ለመበልጸግ ለመለወጥ ወደፊትና አሁን ያለውን ጀነሬሽን ደግሞ ሴኩሪቲን ወይም ደህንነቱን ለማስጠበቅ ኦኬ ፖቨርቲን ወይም ድህነትን ለማጥፋት ምን ማድረግ አለብን? ክላይሜት ቼንጅን ማስተካከል መቻል አለብን። ክላይሜት ቼንጅ ካለ ክሮፕ ፕሮዳክሽን አይቻልም፣ አኒማልስ ካልቲቬት ማድረግ አይቻልም። ኦኬ ስለዚህ እሱን ነገር መገንዘብ መቻል አለብን ማለት ነው። however appropriate conservation and sustainable development strategy would help avail ecological problems. appropriate conservation ማለት ፕላንትና አኒማልሶችን ኮንዘርቭ ማድረግ መቻል አለብን፣ በትክክል መጠቀም መቻል አለብን፣ ትሪት ማድረግ መቻል አለብን ማለት ነው። አለበለዛ ላይፍ ኤግዚስት ማድረግ ወይም ኮንቲኒው ማድረጉ ይከብዳል ማለት ነው። ወይም በህይወት መቆየት አስቸጋሪ ነው የሚሆነው። አሁን የዓለም ሙቀት መጨመር በዋናነት ግሎባል ዋርሚንግ የምንለው ማለት ነው። እሱ ነገር ከጨመረ የኦዞን መሸንቆር ወይም ኦዞን ዲፕሌሽን የሚባል ነገር አለ። ኦ3 የሚባለው ያ ማለት ከፀሐይ የሚመጣው ሙቀት የሚቀንስልን ማለት ነው። እሱ ነገር ተሸነቆረ ማለት መሬት ላይ ከፍተኛ የሆነ ሙቀት ያርፍና መሬት በውሃ ልትጥለቀለቅ ትችላለች። ያ ማለት ፖላር አካባቢ ያሉ በረዷማ ቦታዎች ይቀልጡና ዓለምን ሊያጥለቀልቋት ይችላሉ ማለት ነው። While we dominate this planet, we still need to preserve the diversity in wildlife ይለናል ማለት ነው። ሌላው ደግሞ water, soil and air ይለናል። water, air and soil
The importance of water for life. Water is a very important for life. Almost over 70% of the Earth's surface is covered with water. 7% የሚደርሰው የመሬት ክፍል ወይም 3/4 የሚሆነው የመሬት ክፍል የተሸፈነው በውሃማ አካላት ነው ማለት ነው። It is the abundant but unevenly distributed resource. ያ ማለት ከፍተኛ የሆነ የውሃ መጠን በአለም ላይ ቢኖርም እንኳን ዲስትሪቢዩሽኑ ግን ኢቨንሊ አይደለም ወይም አንኢቨንሊ ነው ወይም ዩኒፎርም አይደለም ማለት ነው ባጭ። ያ ማለት some area ላይ ከፍተኛ የሆነ የውሃ እጥረት አለ፣ አንዳንድ አካባቢ ላይ ደግሞ ከፍተኛ የሆነ የውሃ ክምችት፣ ለምሳሌ ኦሽን አካባቢ ላይ ከፍተኛ የውሃ ክምችት ነው ያለ። ግን 3/4 የሚሆነው የመሬት ክፍል ውሃማ ነው። 1/4 የሚሆነው ብቻ ነው የብስ ማለት ነው። So there are different sources of water. This includes groundwater, surface water, frozen water and water vapor ምንላቸው ነገሮች source of water ውስጥ የሚመደቡ ናቸው። The Africa region represents an important part of the world in terms of land and water. Okay, 20.2% of the world's land area and 9% of the world's actual water with only 13% of the world population ይለናል። The following table shows the percentage rate of actual fresh water available in different sub-regions of Africa. አፍሪካ ላይ ያሉ ፍሬሽ ዋተሮችን አቬይላቢሊቲ የሚጠቁም ቴብል አለ እዚህ ጋር። ለምሳሌ ገልፍ ኦፍ ጊኒ 24.09% የሚደርስ ፍሬሽ ዋተር አለ። ያ ማለት ፐርሰንቴጅ ኦፍ ዘ ቶታል ዋተር ሪሶርስ ኦፍ አፍሪካ፣ ያ ማለት አፍሪካ ላይ ያለ የውሃ ሪሶርስ በዋናነት 24.09% የሚገኝ ገልፍ ኦፍ ጊኒ ላይ ነው። ሴንትራል አፍሪካ 48.41 አለን። ኢስተርን አፍሪካ 6.58%፣ ኢንዲያን ኦሽን አይላንድ፣ ሳውዘርን አፍሪካ፣ ኖርዝ አፍሪካ፣ ሱዳኖ ሳሃሊያን የሚባለው አለ። እንግዲህ በፐርሰንት ተቀምጧል ማለት ነው። ያ ማለት ቶታል ዋተር አማውንት ኦር አቬይላቢሊቲ ኢን አፍሪካ ማለት ነው። ኦኬ According to the data given in the table above, in fresh water availability, Central Africa stands first, followed by Gulf of Guinea ይለናል። ኦኬ እንግዲህ ሴንትራል አፍሪካ 48.4%ን ስለሚይዝ እንዲሁም ገልፍ ኦፍ ጊኒ ደግሞ 24%ን ስለሚይዝ ማለት ነው። ኢንዲያን ኦሽን፣ ሳውዝ አፍሪካ ኤንድ ኢስተርን አፍሪካ respectively in water resource availability ደግሞ በቅደም ተከተላቸው ኢንዲያ ኦሽን አይላንድ፣ ሳውዝ አፍሪካ፣ ኢስት አፍሪካ respectively ማለት የዋተር availability ይህን ይመስላል ማለት ነው እዚህ ላይ። So the water scarcity that prevails in the aid country has forced national economies to find alternative way to satisfy the demand of fresh water. Some countries convert an increasing amount of water from poor quality underground water into usable water. እንግዲህ ውሃ ብዙ ሶርሶች አሉ። ለምሳሌ ፖንድ፣ ሪቨር፣ ስትሪም ብዙ የውሃ ግራውንድ ዋተር፣ ሰርፌስ ዋተር የሚባሉ አሉ። ሶርስ ኦፍ ዋተር ማለት ነው። እነዚህ ለምሳሌ ከግራውንድ ላይ ያወጣነውን ውሃ ትሪት በማድረግ ዩዜብል እንዲሆን ማድረግ እንችላለን። ኦኬ አንደርግራውንድ ላይ ያለውን ዋተር ለጥቅም መዋል መቻል። Similarly, treatment and reuse of wastewater is a common practice in countries in the northern sub-region of Africa. Okay, ስለዚህ የተጠቀምንበትን የቆሸሸ ውሃ ትሪት አድርገን እንደገና መጠቀም እንደምንችል ይነግረናል ማለት ነው። ሌላው ደግሞ what are the use of water in your locality? Some of the use of water include domestic use, ያ ማለት ለድሪንኪንግ፣ ኩኪንግ፣ ዋሽንግ፣ ክሊኒንግ፣ industrial use as a raw material for cleaning and cooling, agricultural use for crop production and animal rearing, okay, energy source የሚያገለግላል። ያ ማለት ለሃይድሮ ኤሌክትሪክ ለምሳሌ ሃይድሮሊክ ዳምፕ የምንለው ማለት ነው፣ ወይም ለግድብ ማለት ነው። ናቪጌሽን ፐርፐስ transporting people and goods በውሃማ አካላት ላይ እንግዲህ ትራንስፖርት መጠቀም እንችላለን ማለት ነው። In addition to that, environmental health, the waste removal and purification agent. Okay, moreover it has an effect on the climate ይለናል። ዋተር እንግዲህ environmental health ያ ማለት environmenቱን ለመጠበቅ ማለት ነው። ዌስትን ሪሙቭ ለማድረግ environmenታችን ላይ ያለውን ዌስት ሪሙቭ ለማድረግ እንጠቀምበታለን። In addition to that, recreational use
ኦኬ ስፖርት አክቲቪቲ ሊሆን ይችላል such as swimming, motor boat competition ለዚህ የሚያገለግላል። ሌላው ደግሞ ኢኮኖሚክ ቫልዩ as a source of fish and different minerals like salt, gold, copper, petroleum ለማግኘት ውሃማ አካላቶች ወይም ባጭሩ ዋተር ለነዚህ ጥቅሞች ይውላል ማለት ነው። ሌላው ደግሞ cause of drinking water problem ኮዙ ምንድነው? Water as one of the major problem. This is a problem of pollution. Okay, when water is polluted, in a natural ability to clean itself is lessened or completely destroyed. Okay, water እንግዲህ ፖሊዩት ሲደረግ ሙሉ በሙሉ እናስወግደዋለን ማለት ነው። polluted water have unpleasant smell. የተበከለ ውሃ እንግዲህ ደስ የማይል ሽታ ነው ያለው። በጣም ጸያፍ የሆነ ደስ የማይል ሽታ ይኖረዋል። ውሃ ናቹራሊ ሽታ የለው። ሽታው የሚመጣ ግን ሲበከል። thus they are unfit for drink, bathing and washing. okay የተበከለ ውሃ ወይም የተበላሸው ዌስት ዋተርን ለነዚህ ነገሮች አንጠቀሙም። they are harmful and cause many diseases such as cholera, typhoid and dysentery የሚባሉ በሽታዎችን ሊይዘን ይችላል ማለት ነው። So water pollution refers to any undesirable change in the quality of water. ዋተሩ ላይ እንግዲህ undesirable ወይም የማይመችና ደስ የማይል ኳሊቲ ካለው ውሃው ተበክሏል እንላለን ማለት ነው። Thus water the major cause of water pollution. ውሃ ደግሞ እንዲበከል የሚያደርጉ ኮዞች ምን ናቸው? ስዌጅ ዌስት አለን ለምሳሌ ፔፐር ሊሆን ይችላል፣ ክሎዝ፣ ሶፕ፣ ዲተርጀንት እነዚህ ነገሮች ይበክሉታል። ኢንዱስትሪያል ዌስቶች አሉ፣ ከኢንዱስትሪ የሚወጡ ቆሻሻዎች ማለት ነው። ለምሳሌ ዌስት ፍሮም ፔፐር፣ ፉድ ፕሮሰሲንግ፣ ኬሚካል ኢንዱስትሪ ከነዚህ የሚወጡ ቆሻሾችን ውሃን ይበክሉታል። አግሪካልቸራል ፖሊታንት የሚባሉት ለምሳሌ ኬሚካልስ ላይክ ፈርቲላይዘር፣ ሀርብሳይድ፣ ኢንሴክቲሳይድ፣ ኦኬ አኒማልስ ዌስት እነዚህ ደግሞ ሌላ በካይ ናቸው ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? ውሃን በጥንቃቄ መጠቀም መቻል አለብን ማለት ነው። ከተበከለም ትሪት ማድረግ መቻል አለብን ማለት ነው። ኦኬ ሌላው ደግሞ ሶይል ነው። ሶይል erosion and degradation are serious problem to soil. The cause for soil erosion can be grouped basically into two, natural and human ብለን በሁለት እንከፍለዋለን። ናቹራሊ ሄቪ ሬንፋል and types of the slope ሊሆን ይችላል። ኦኬ የቦታው አቀማመጥ ሊሆን ይችላል። ከባድ የሆነ ዝናብ ከሆነ ናቹራል የሆነ ኢሮዥን ያስከስታል። ኤጀንት ኦፍ ኢሮዥን ኢንክሉድስ ራኒንግ ዋተር፣ ዊንድ፣ ሲ ዌቭ እነዚህ ኤጀንት ናቸው ለኢሮዥን ማለት ነው። ሂውማን የምንለው ደግሞ ዲፎሬስቴሽን፣ ኦቨርግራዚንግ ኤንድ ባድ ፋርሚንግ ፕራክቲስ የምንላቸው ነገሮች ከሂውማን ኮዝ ይመደባሉ ማለት ነው። ናቹራል ፋክተር ከምንላቸው መካከል ለምሳሌ ኢሮዥን ባይ ራኒንግ ዋተር። ኦኬ ኢሮዥን ባይ ራኒንግ ዋተር is dominant and common in many parts of the world. It can be cause the following soil erosion. So የመጀመሪያው sheet erosion affects large area and it occurs when rainfall is on a gentle slope which is bare of the vegetation. Okay, this type of erosion results the removal of ununiform depths of soil ይለናል። ስለዚህ ሺት ኢሮዥን ማለት ነው ላርጅ የሆነ ኤሪያ ወይም ሰፊ የሚባል ቦታ ምን ሲሆን ማለት ነው በሬንፋል ሲወገድ ማለት ነው። ያ ማለት ስሎፕ ከፍተኛ የሆነ ስሎፕ ወይም ግለት ያለው ቦታ ነው። ከፍተኛ የሆነ ዝናብ ሲዘንብ ጥርግ አድርጎ ይዞት ይሄዳል ማለት ነው። ያ ምን እንለዋለን? ሺት ኢሮዥን እንለዋለን ማለት ነው። ሌላው ደግሞ ጊል ኢሮዥን የሚባል አለ። This is more localized and occur when heavy rainfall rushes down a steep slope, cutting deep groove in the land ይለናል። ኦኬ ስለዚህ ይሄ ደግሞ ምንድነው ከፍተኛ የሆነ ስሎፕ ስቲፕ የሆነ ስሎፕ ማለት ነው። ስቲፕ ስሎፕ ላይ ሊከሰት የሚችል የኢሮዥን አይነት ማለት ነው። The groove becomes deepened ማለት ወደ ስር መጥለቅ ማለት ነው and widened to form a gilly which finally cuts up the land give bad land እንለዋለን። bad land ማለት ለእርሻ የማይመች
መጥፎ የሆነ ቦታ ማለት ነው። ባጭሩ ምን መስራት ጊሊ የምንለው ሸጥ ወይም ጉሬ የሆነ የተቦረቦረ ቦይ የመሰለ ነገር ይፈጥራል ማለት ነው። ስለዚህ በራኒንግ ዋተር እንግዲህ በሁለት አይነት ራኒንግ ዋተር አለ ወይም በጎርፍ ማለት ነው። ሺት ኢሮዥን እና ጊሊ ኢሮዥን እንለዋለን ማለት ነው። ሁለተኛው ኢሮዥን ታይፕ ዊንድ ኢሮዥን ነው። ዊንድ ኢሮዥን regions having low rainfall or definitely dry seasons are liable to have their soil reduced to dust and blow away by wind if the land is bare of vegetation ይለናል። እዚህ ጋር እንግዲህ wind erosion በዋናነት ዝናብ የማይዘንብበት አካባቢ ላይ ከፍተኛ የሆነ አቧራ ወይም ደስት የምንለው ወይም አፈር አለ። እሱም በንፋስ ጥርግ አድርጎ ይዞ መሄድ ማለት ነው። ኦኬ በንፋስ ከፍተኛ የሆነ የአፈር ሽርሸራ ይከሰታል። the wind removes the fine particles of the material in the desert region ብዙ ጊዜ በረሃማ አካባቢ ላይ የሚከሰት የሽርሸራ አይነት ነው ማለት ነው wind erosion የምንለው ማለት ነው። ኦኬ so ይሄኛው second type of erosion ነው ማለት ነው። ሌላኛው ደግሞ human factor የምንለው human factor ለምሳሌ bad farming እና deforestation እንግዲህ ላይ አይተነዋል። ባድ ፋርሚንግ የምንለው ሆሪዞንታል ማረስ ሲገባው ቨርቲካል ፕሎዊንግ ወይም ቁልቁል ማረስ የምንለው ለምሳሌ ፕሎዊንግ ኦፍ ላንድ አፕ ኤንድ ዳውን ደ ስሎፕ ቁልቁል ማረስ ማለት ነው ባጭሩ። ፕሮቫይድ ኤ ሁማን ሜድ ቻናል ኦኬ አይ ሚን ካናል ዊች ካን ቢ ኢንላርጅድ ኢንቱ ጊሊ ባይ ኤ ሰርፌስ ኦፍ ራኖፍ ያ ማለት ነው ቁልቁል በመናርስበት ጊዜ የሆነ ካናል ነገር ይሆናል። ያ ካናል ደግሞ በጎርፍ አማካኝነት ወደ ጊሊነት ይቀየራል ወይም ወደ ቦይ ወይም ወደ ሸጥነት ይቀየራል ማለት ነው። ኦኬ ሞስት ኦፍ ዘ ታይም እነዚህ ነገሮች ይመስለኛል 8ኛ ክፍል ሳስተምር አስታውሳለሁ በሰፊው አሉ እነዚህ ነገሮች። ይሄ ድጋሜ ነው። In shifting cultivation, a piece of forest is destroyed by fire and crops are grown in a soil of the cleared pitch which are not nourished by wood ash ይለናል። Okay, after one or more years such cultivation the pitch soon abdomen and a new clearing is made ይላል። ባጭሩ ምንድነው እዚህ ላይ shifting cultivation ማለት በካልቲቬሽን ወይም ባዘርት ጊዜ ወይም ዘር በምንዘራበት ጊዜ እያፈራረቀ መዝራት መቻል አለብን ማለት ነው። አለዛ ባድ የሆነ ፋርሚንግ ነው ሊኖር የሚችለው። ሌላኛው ደግሞ cutting down of forests especially on the higher slope ባጭሩ deforestation ማለት ነው። deforestation ሌላው ደግሞ the cause of urban air pollution urban ማለት እንግዲህ ከተማ አካባቢ ያለ አየር ይበከላል። በዋናነት ኮዙ ምንድነው? ashes from volcanoes, marsh gases, smokes from wildfire and sand billows dust are the natural source of air pollution. naturally air pollution የሚደረግ እንግዲህ በቮልካኖ አክቲቪቲ ነው በዋናነት። ንፋስ እንግዲህ አቧራ ሲያስነሳ ሊሆን ይችላል ወይም ስሞክ ከዋይልድ ለፋየር ወይም ከሰደድ እሳት የሚመጣ ስሞክ ወይም ጭስ air naturally pollute ሊያደርግ ይችላል። however far more important than natural occurring pollutants are substances that people discharge into the air. The pollutant results primarily from those things. እንግዲህ በዋናነት ከናቹራሉ ይልቅ ሰው ሰራሽ የሆነው በካይ ይበልጣል። በዋናነት ለምሳሌ burning of fossil fuel ለምሳሌ ኮል፣ ጋዝ፣ ኦይል እነዚህ ነገሮች በርን ሲደረጉ የሚለቁት ጋዝ ወደ ከባቢ አየር ይሄድና አየርን ምን ያደርጋል? ፖሊት ያደርጋል ማለት ነው። ፖሊታንት እንላቸዋለን እነዚህ ነገሮች። ሌላው ደግሞ ኢንዱስትሪያል ፕሮሰስስ other than fuel burning ኢንዱስትሪያል ፕሮሰስ እንግዲህ እነዚህን ጋዞች ይጠቀማል። ኦኬ burning of solid wastes, forest and agricultural fire, the evaporation of solvents እነዚህ ምን ያደርጋሉ ማለት ነው? ሰው ሰራሽ የሆኑ የአካባቢ አየርን የሚበክሉ ነገሮች ናቸው ማለት ነው። ኦኬ ስለዚህ ለዛሬው እዚህ ጋር ይበቃናል። ሌላውን ቀሪውን ደግሞ በሌላ ክላስ የምናየው ይሆናል። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ክላስ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው ቻው።